Thank you. And we're in touch with the Prime Minister's office, and he's agreed to a meeting. So hopefully, well, I mean, I won't come. እኚህ ሴት ኬራን ቤዚ ይባላሉ። የሀገረ አሜሪካ የኮንግርስ አባል ሲሆኑ ከኢትዮጵያ ጋር የተያያዙ በሚነሱ ጉዳዮች ላይ በተደጋጋሚ ሐሳባቸውን በመስጠት ይታወቃሉ። አብዛኛውን ጊዜ የሚያነሷቸው ሐሳቦች አንዳንዴም አሜሪካ ጦሯን ወደ ኢትዮጵያ እንድትገባ የኢትዮጵያ ሕዝቦች ይፈልጋሉ እስከማለት የደረሱ ሲሆን ይህም ደግሞ እንስቷ በጉዳዩ ላይ ያላቸው አስተያየት ምን ያክል ነው የሚለው ጥያቄ እንዲነሳባቸው አድርጓል። ከተያዘው የመስከረም ወር አጋማሽ በኋላ በኢትዮጵያ ጉብኝት ለማድረግ በዝግጅት ላይ የሚገኙት የኮንግርስ አባል ኬራን ቦዝ በሚያደርጉት ጉዞና በሚኖራቸው ቆይታ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የመገናኘት ሐሳብ እንዳላቸው ይናገራሉ። ይህ ሐሳባቸው ደግሞ በዋናነት ጠቅላይ ሚኒስትር ጽፈት ቤት ጋር እየተደረገ ያለ ምክክር Thank you. And we're in touch with the Prime Minister's office, and he's agreed to a meeting. So hopefully, well, I mean, I won't come. You know, if he's there, then that's great. But otherwise, you know, I mean, that's my primary reason to go. ጠቅላይ ሚኒስትሩን የማግኘቱ ሐሳብ በአሁኑ ወቅት ከጠቅላይ ሚኒስትር ጽፈት ቤት ጋር በሚደረግ ውይይት እንደተያዘ የሚናገሩት የኮንግርስ አባሏ ዋነኛው ወደ ኢትዮጵያ የሚመጡበት ጉዞ ዓላማቸውም ከጠቅላይ ሚኒስትሩ ጋር መነጋገር እንደሆነም ይናገራሉ። የኮንግርስ አባሏ ኬራን ቦዝ ይህንን ጉዳይ የተናገሩት ሌላ ለማንም ሳይሆን በተለያዩ ፊልሞቹ የሚታወቀው ከቀዝቃዛ ወላፈን ጀምሮ እስከ 3 ማዕዘን ድረስ በሰራቸው ፊልሞቹ የሚታወቀው አርቲስት ቴወድሮስ ተሾመ ከኮንግርስ አባሏ ጋር ባደረገው ውይይት ላይ ነው። አርቲስት ቴወድሮስ ተሾመ ከኮንግርስ አባሏ ጋር ባደረገው ውይይት ላይ የኢትዮጵያን አሁናዊ ሁኔታ ከታሪካዊ ዳራው አንስቶ ያብራራላቸው ሲሆን በጽሁፍ ተዘጋጅቶም እንደሚከተለው ቃል በቃል አቀርቦታል። የሱን ንግግርም እንደሚከተለው ቃል በቃል ተርጉመነዋል። Madam Congresswoman, I would kindly ask you to bear with me. This is my first international meeting. So I have prepared some speech, so I would really like your attention. ክብርት ኮንግረስ፣ ይህ የመጀመሪያ ዓለም አቀፍ ስብሰባዬ ነው። ስለዚህ መጠነኛ ንግግር አዘጋጅቻለሁና ትኩረቱን ቢሰጡኝ። እንደሚታወቀው አፍሪካ በዓለማችን በተፈጥሮ ሀብት የበለጸገች የመጀመሪያው አህጉር ናት። በተመሳሳይ በድህነቱም ቢሆን የመጀመሪያ ናት። እንደኔ የዚህ ዋነኛ ምክንያት የምዕራቡ ዓለም በተፈጥሮ እንደሚደርስበት አይነት ጉዳትና እንግልት በአፍሪካ ላይ ያን ያክል አለመድረሱ ነው። የተፈጥሮ ሀብታችንን የማንጠቀምበትና ኢኮኖሚያችንን የማናሳድግበት የትኛው ምክንያት ግን መቀጠል አይገባውም። አፍሪካ ለእድገቷ በምዕራቡ ዓለም ላይ ያላትን ጥገኝነት ማቆም አለባት። በአፍሪካ የተፈጥሮ ሀብቷን ለልማት ለመጠቀም የሚያስፈልጋት ከራሳቸው በላይ ሀገራቸውን የሚወዱ ባለራዕይ ባለአእምሮና በሙስና ያልተጨማለቁ መሪዎችን ስታገኝ ነው። What we need the most is visionary, knowledgeable, uncorrupt leaders who love their country more than themselves in each African states. አንድ የአፍሪካ ሀገር ያንን ባለራዕይና ከሙስና የጸዳ መሪ ስታገኝ ያን ጊዜ የቆሻሻ ማራገፊያ የሚለው ስያሜ ትርጉም ያጣል። አፍሪካ በባለአእምሮና በራስ መተማመን ባለው መሪ ስትመራ የምዕራቡ ዓለም ግድባችንን እንዴት እንደሚያፈነዱት ከማሰብ ይልቅ ወሳኝ በሆኑ ቅድሚያ ሊሰጣቸው በተገቡ ጉዳዮች ላይ ያተኩራሉ። አፍሪካ ያንን ባለራዕይ በእውቀት የበሰለና ከሙስና የጸዳ መሪዋን ስታገኝ ያ መሪዋ ደግሞ ከብሔር መከፋፈል ይልቅ የአፍሪካን አንድነት ሲያስቀድም ያን ጊዜ አፍሪካ የራሷን አልማዝ ማንጸባረቅ ትጀምራለች። ያን ጊዜ አፍሪካ ያላትን የተፈጥሮ ሀብት ለመጠቀም ካንቀላፋችበት ትነቃለች። ያን ጊዜ አፍሪካ እርዳታ መቀበሏን አቁማ በተባበሩ ልጆቿ ተአምር በመስራት ወደማይገታ ብልጽግና ትገሰግሳለች። ክቡር የኮንግረስ አባል፣ ይህንን ካልኩ በኋላ የዚህን ውይይት ዋና ዓላማ ወደ ሆነው ነጥብ ገባለሁ።
እናት ሀገር ኢትዮጵያ I'd now go to the very reason for us to have this conversation today. Motherland Ethiopia. I'm sure you know that Ethiopia is a country of the oldest civilization in Africa and one of the few in the world with more than 3,000 years of history. በእርግጠኝነት ኢትዮጵያ የቀደምት ስልጣኔ ባለቤት በዓለማችን በጣት ከሚቆጠሩ የ3000 ዓመት ታሪክ ካላቸው ሀገራት ውስጥ አንዷ እንደሆነች ያውቃሉ። እነዛ 3000 ዓመታት ኢትዮጵያ በራሷ መንግስት ስትመራ የቆየችባቸው ወደ ሩቅ ምስራቅ፣ ህንድ፣ መካከለኛው ምስራቅና አውሮፓ ብሎም ጎረቤት አፍሪካ ሀገሮች ጋር የንግድ መስመር ዘርግታ የተሳሰረባቸው ሲሆኑ የሀገሬው ህዝቦችም ያን ያክል የጎሳ ችግር ሸክም ሆኖበት አያውቅም። በኢትዮጵያ የሚገኙ ጎሳዎች ሁሉ የሚጠቃቀሙና እርስ በርስ ተዋልደው የተደባለቁ ልጆችን ያፈሩ ናቸውና እኔ ለምሳሌ የሁለት ጎሳዎች ውጤት ነኝ። ኢትዮጵያ በትፈርስ መሄጃ ከሚያጡት ውስጥም አንዱ ነኝ። ለመጀመሪያ ጊዜ በኢትዮጵያ የመገንጠል ጉዳይ መነሳት የጀመረው በ18ኛው ክፍለ ዘመን ነው። በጊዜው ራሱል ሚካኤል የተባለውና ከትግራይ አካባቢ የመጣው ንጉስ ጎንደርን በ18ኛው ክፍል አጋማሽ ገደማ በወረራት ጊዜ ሚካኤል ሱል ለ2000 ዓመታት ግድም ሀገሪቱን ያስተዳደረውን የሰለሞናዊ ስርወ መንግስት በመክታት ኢትዮጵያን ለተለያዩ ግዛቶች ከፋፍሏታል። ይህ ጊዜም ዘመነ መሳፍንት በመባል የሚታወቅ ሲሆን ለ100 ዓመታት ገደማም ቀጥሏል። በዚህ ጊዜ ኢትዮጵያ በዓለም አቀፍ ደረጃ ያላት ሚዛን ጎድሎ ደካማ ሀገር ሆና ቆይታለች። ከፍተኛ ቦታዎችንና ለመሬቶችን ለመቆጣጠር ያለሙ ጦርነቶችም በግዛቶች መካከል ተቀስቅሰዋል። ብዙ ኢትዮጵያውያን በዛ ጊዜም ሕይወታቸውን አጥተዋል። ይህ ጊዜ ኢትዮጵያ በዓለም ባለግዙፍ ኢኮኖሚ እንደምትሆን የሚታመንበት ጊዜ ቢሆንም ነገር ግን በአጭሩ ከስሟል። ክብርት የኮንግርስ አባል ለዚህም ኢትዮጵያ እንዲህ ለመዳከሟ ምክንያቱ ምንድነው ሲባል ራስ ስሁል ሚካኤል የሚባለው ነው። ይህ ሰው አስቦትም ይሁን ሳያስበው ሀገሪቱን ከፋፍሎ መቆራረጡ የችግሮቹ ሁሉ መነሻ ሲሆን ይህ ራስ የመጣው ደግሞ ከትግራይ ነው። ከ90 የጨለማ ዓመታት በኋላ ምንም የንግስና ዘር የሌለውና ራሱን ንጉስ ያደረገው ንጉስ ቴዎድሮስ ሁለተኛ ካሉ የግዛት መሪዎች ጋር በመግጠም የተከፋፈለችውን ሀገር መልሶ አንድ ማድረግ ቻለ። ከ1855 ጀምሮ ኢትዮጵያ በዓለም ካርታ ላይ የሚታወቅላት ካርታዋም መታየት ጀመረ። በዚህ ሂደት ኢትዮጵያ በማንም ያልተገዛች ብቸኛዋ አፍሪካ ሀገር ሆነች። ይህም በመላው ዓለም ለሚኖሩ ጥቁሮች ሁሉ የኩራት ምንጭ ሆነ። አሁንም በድጋሜ ንጉስ ቴዎድሮስ እንዲገደል እየመራ ያመጣው ማን ነው ሲባል ከዚህው ከሰሜን ከትግራይ አካባቢ የሆኑ ጥቂት ካዲዎች ናቸው። And again who helped and led the British army to kill King Tewodros? Some traitors from this same Tigray region. ከዚህ በኋላ ንጉስ ሚኒሊክ ሁለተኛ ወደ ዙፋኑ መጣ። ዘመናዊ የመንግስታዊ አስተዳደርንም ዘረጋ። ንጉስ ሚኒሊክ የኢትዮጵያን የግዛት አንድነት በመጠበቅና በዋናነት ደግሞ ከጣሊያን ጋር የተደረገውን የመጀመሪያውን ጦርነት በአድዋ በአሸናፊነት በማጠናቀቅ ይታወቃል። ንጉሱ ወራሪውን ኃይል በማሸነፍ የመጀመሪያው ጥቁር ንጉስ በመሆን ለዓለም ህዝብ ጥቁሮችም ከተባበሩ ኃያል እንደሆኑ አስመስክሯል። ኢትዮጵያ ከሌላው አፍሪካ በተለየ እንዴት ወራሪውን ኃይል መከተች የሚለው ጥያቄ ሲነሳ ብቸኛው መልስ ኢትዮጵያውያን አንድነታቸውን መጠበቃቸው እንደሆነ ልብ ይለዋል። የአፍሪካ አባት በመባል የሚታወቁት ንጉስ ኃይለ ሥላሴ የተባበሩት መንግስታት መስራች አባል የነበሩ ናቸው። ይህ አፍሪካዊ ንጉስ ሰላም ለማስከበር ወደ ኮሪያ ወታደሮችን እስከ መላክ ደርሷል። ጣሊያኖች በድጋሚ ኢትዮጵያን ወረው ለ5 ዓመታት ሲቆዩና ኢትዮጵያን አርበኞች ጋር ሲዋጉ አሁንም እነዚህን ወራሪ ጣሊያን ወታደሮች ያገዙት ጥቂት የትግራይ ካዲዎች ናቸው። ይሁን እንጂ ኢትዮጵያኖች ጦርነቱን ለሁለተኛ ጊዜ አሸንፈው ወራሪውንም አባረው ወደፊት እንዲገሰግሱ ጎሳ
ባህል ሃይማኖታቸው ቢለያይም እንኳን አንድነታቸውን ማስበለጣቸው ዋነኛው ምክንያትና አቅማቸው ነበር። በእነዚህ ጊዜያት ሁሉ ዓለም የኢትዮጵያን ካርታ ጠንቅቆ ያውቃል። ይህ የምትመለከቱትን ካርታ ይህ ካርታ በ1981 ህወሓት ወደ ስልጣን ከመምጣቱ በፊት የነበረና ትግራይ በአፋርና በአማራ መካከል መሆኗን የሚያሳይ ሲሆን በግልጽ እንደሚታየውም ምዕራብ ትግራይ የሚባል አካባቢ የለም። በ1960ዎቹ የኃይለ ሥላሴ መንግስት ሲወድቅና መንግስቱ ወደ ስልጣን ሲመጣ ከ7 እስከ 9 የሚጠጉ ተማሪዎች ወደ ጫካ በመግባት ህወሓትን መሰረቱ። ድርጅቱ ታላቋን ትግራይ ከኢትዮጵያ በመገንጠል መመስረትን ዋነኛ ግቡ አደረገ። የደርግ አምባገነን አገዛዝ ስህተቶችና የፖለቲካ ትንተና ክፍተቶች ህወሓት በጊዜ ሂደት አድጎ በትግራይ ምድር ሰፊ አካባቢን እንዲቆጣጠርና በብዙ የትግራይ ሰዎች ልብ ውስጥም ራሱን እንዲያትም አስቻለው። With the Derg regime's dictatorial mistakes and ideological mishaps, the TPLF group through time was able to get ground in Tigray and won the hearts and minds of the Tigrayan people. የመንግስቱ ኃይለማርያም አገዛዝ በመላው ኢትዮጵያ ተቀባይነትን ስላልነበረው ህወሓት የአማራና የኦሮሞ መሪዎችን በማጣመር ኢፒአርዲኤፍ አሊያም ኢሃዲግን መሰረተ። ህወሓትም ኢትዮጵያን ከኢትዮጵያ የመገንጠል ግቡን ላፍታም ቢሆን ገታ አደረገና መሪነቱን ባገኘበት ኢሃዲግ ውስጥ ቀጠለ። እስከዚህ ጊዜ ድረስ የኢትዮጵያ ካርታ ቀደም ብሎ እንዳየነው ነው። ምንም እንኳን መሰራት ያለባቸውና ሊፈቱ የሚችሉ ከግጦሽ መሬትና ከከብቶች ጥበቃ ጋር ተያይዘው የሚነሱ ግጭቶች በኢትዮጵያ ውስጥ ቢኖሩም ምንም አይነት ጎሳን መሰረት ያደረገ ግጭት ግን ከዚህ ጊዜ በፊት ኢትዮጵያን አጋጥሞ አያውቅም። ኢትዮጵያ የጎሳ ችግር ተስተውሎባት የማያውቅ ነች ብቻ ሳይሆን ከመንግስቱ ኃይለማርያም መሪነት ጋር የነበረው ችግርም የኮሚኒስት አመለካከት የወለደውና መሬትና ሌሎች ንብረቶችን ሁሉ ነጥቆ በመንግስት ቁጥጥር ስር የማድረጉ አባዜ ነበር። አንድ ቪዲዮ ልጋብዞት። Let me show you one CNN video. To Ethiopian officials for aircraft to fly supplies where they are desperately needed. Just how bad the situation really is in Ethiopia is difficult to determine because it is difficult to get unbiased information out of the highly volatile war zone. But one reporter who recently left the region managed to sneak out some forbidden footage. Lindsay Taylor has this account of his stay in Ethiopia. No runway lights, airport navigation aids switched off, no one responding to radio messages. This was our first hint of what a country in revolution is like. One of Africa's busiest airports, all but deserted. The empty control tower adding to the eerie atmosphere. But we were not alone. Instead of ground staff, we found young rebel soldiers. Tigrayan troops now controlling the airport. A 24-hour curfew had been enforced after the brief but fierce battle against forces loyal to the ousted dictator Mengistu. Despite the battle scars, this seemed to be a remarkably peaceful revolution. In neighbouring Somalia, thousands were massacred when the rebels seized control of Mogadishu. But here, despite the ease of entry, the Army of Liberation was not welcomed with open arms. Are most people happy to see the rebels here, most of these people here? በአሁን ጊዜ ተደስታችሁ ወይ ሰላም ነው ወይ እነዚህ የሞቱ የገቡት ብሎ እየጠየቀ አንዳንዳችሁ እንትን የደስታ ስሜት ካላችሁ መናገር ትችላላችሁ። No, absolutely no. We are in prison. We are not democracy. We are under the gun. However much their hatred of Mengistu, many people in the capital, the EPRDF, made up of mainly Tigrayan soldiers from the north, was like an occupying army. በህወሓት የሚመራው ኢህአዲግ ስልጣኑን ከጨበጠ በኋላ በመጀመሪያ ያደረገው ሀገሪቱን ለ11 ጎሳን መሰረት ላደረጉ ግዛቶች መከፋፈል ሲሆን የግዛቶችን ስም በመቀየር የብሔሩ ስም ባለው ይዞ እንዲቀጥል አደረገ። በዚህ
እንደ አዲስ በተሰራው ካርታ ላይ ህወሓት ቀድሞ የትግራይ ያልነበሩትን መሬት በመውሰድ ያጠቃለለ ሲሆን አሁንም ድረስ በአማራና በትግራይ ክልሎች መካከል የግጭቱ መነሻ ምክንያትም ሆኖ ቀጥሏል። ይህ አዲሱ ካርታ ነው። ይህ የትግራይ ሲሆን ይሄኛው ደግሞ የአማራ ክልል ነው። ከዚህኛው በኩል ጅቡቲ አለች። እዚህ ጋር በአማራው ውስጥ ወሎና ጎንደር ይገኛሉ። በሌላ በኩል ደግሞ ኤርትራም አለች። እዚህ ጋር ያለው መሬት ማለትም አሁን ላይ የሚወዛገቡበት መሬት ለአማራ የተገባ ነው። ወዲያው ስልጣን እንደያዙ በሌላ ካርታ ተከተውታል እንጂ የማሳየውት አሁን ውዝግብ ያለባቸውን ስፍራዎች ነው። የትግራይ ድንበር ወደ ሱዳን ድንበር ተጠግቶ አያውቅም። እዚህ ጋር ያለው መሬት ለም መሬት ሲሆን የአማራ ክልል መሬት ነው። ህወሓት ስልጣን ሲይዝ ግን ምንም ተቃውሞ ስላልነበረና መሳሪያ ሁሉ በህወሓት እጅ ስለነበረ ያለምንም ተፎካካሪና ተገዳዳሪ እነዚህን አካባቢዎች ወስዶ ወደ ትግራይ ቀላቅሏቸዋል። ክልሎች ከተፈጠሩና ስማቸው ከተቀየረ በኋላ ነገሮቹ ተበላሽተዋል። ለምሳሌ እኔ የተወለድኩት ጅማ ነው። አሁን ግን ኦሮሚያ በሚል ነው የሚታወቀው። አሁን እኔ ከዚህ ብሔር ነኝ ለማለት እገደዳለሁ እንጂ ከጅማ ነኝ ለማለት አልችልም። ይህንን ብቻ አይደለም ያደረጉት። የታሪክ ትምህርት በትምህርት መልክ እንዳይሰጥ ከስርዓተ ትምህርቱ ላይ ሰርዘውታል። የኢትዮጵያ ትምህርት ቤቶችና ዩኒቨርሲቲዎችም የታሪክ ትምህርትን ከመስጠት ሰንፈዋል። ትውልዱ ስለ ታሪኩ እንዲያውቅ ማንም ይፈልግ አልነበረም። ክብርት የኮንግርስ አባል ኢህአዲግ ላለፉት 27 ዓመታት ኢትዮጵያን እየመራ በቆየበት ወቅት በመለስ ዜናዊ መሪነት ማለት ነው በየጊዜው ተቃውሞዎች ያጋጥሙ ነበር። የትኛውም ዓመት ያለ ተቃውሞ አላለፈም። በኢትዮጵያም ይሁን በመላው ዓለም የሚገኙ ኢትዮጵያውያን የመለስ ዜናዊን አምባገነንነት ይቃወሙ ነበር። ይሁን እንጂ አሜሪካ ሲሰሙ ለነበሩ ተቃውሞዎች ምንም አይነት ዕውቅና ሰጥታቸው አታውቅም። ከ20 በላይ ኢትዮጵያውያን መንግስትን ስለተቃወሙ ብቻ ባለፉት ዓመታት ወደ ሀገራቸው እንዳይገቡ ተከልክለዋል። በሺዎች የሚቆጠሩ ደግሞ ህወሓትን በመቃወማቸው ሳቢያ ታስረዋል፣ ተገድለዋል። ሌላው ደግሞ እርግጠኛ ባልሆንም ወይም ሌሎች ጓደኞቼ ሊያስተካክሉኝ ቢችሉም ላለፉት 27 ዓመታት ኢትዮጵያን የመሩ መሪዎች ሁሉ እነ መለስ ዜናዊም ሆኑ እነ ኃይለማርያም ደሳለኝ ኢትዮጵያ የሚለውን ቃል በይፋ ሲጠቀሙ ሰምቻቸው አላውቅም። ህወሓት ምናልባትም ለ27 ዓመታት አንዲትን ሀገር ቁልቁል ወደ ዝቅጠት በመምራት በወርልድ ጂኒየስ ቡክ ኦፍ ሪከርድስ ላይ ሊመዘገብ የሚገባው ድርጅት ነው። ከ27 ዓመት በኋላ ኢትዮጵያውያን ግፉ ስለበቃቸው ለተቃውሞ ወደ ጎዳና ወጡ። ጎንደር፣ ኦሮሚያ፣ በሁሉም የኢትዮጵያ አካባቢዎች ተቃውሞው ተቀጣጠለ። ህወሓት የቻለውን ሁሉ ቢገድልም የተቀጣጠለውን ተቃውሞ ግን ሊያስቆመው አልቻለም። በጊዜው የሀገሪቱ መሪ የነበሩት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከነገሩ ክብደት የተነሳ በአፍሪካ የመጀመሪያው መሪ በመሆን ስልጣናቸውን ለተተኪያቸው አስረከቡ። በጊዜው በገዛ ፈቃዳቸው ስልጣናቸውን በመልቀቅ ህወሓት ከ27 ዓመታት የዘረፋና የስርቆት ዓመታት በኋላ ከስልጣኑ እንዲያከትም ምክንያት ሆኑ። አሁን በስልጣን ላይ የሚገኙ ጠቅላይ ሚኒስትር አብይ አህመድም የሀገሪቱን እድገት የሀገሪቱን አንድነት ለመጠበቅና ከጎረቤት ኤርትራ ጋር ሰላም ለመፍጠር ቃል ኪዳን በመግባት ወደ ኃላፊነቱ መጡ። ከ50 ዓመታት በኋላ ለመጀመሪያ ጊዜ ኢትዮጵያና ኢትዮጵያኖችም ደስተኛ ሆኖ መሰሉ። የህወሓት ሰዎች ግን ወደ ሰሜን ሄደው በመሸሸግ መገንጠል የሚል ግባቸውን ለማሳካት ማሴር ጀመሩ። ጠቅላይ ሚኒስትሩ የህወሓት ሰዎች የዘረፉትን ዘርፈው ነገር ግን በሰላም በመቀሌ ኑሯቸውን እንዲያደርጉ ጥያቄ ቢያቀርቡም የስልጣን ጥማታቸው ያየለባቸው እነርሱ ግን አጋጣሚውን ይጠቀሙበት ጀመር። ይልቁንም የዘረፉትን ገንዘብ ሀገሪቱን ለማፍረስም እየዋሉ ቀጠሉ። አዲሱ አስተዳደር እነዚህን ኃይሎች ቢማጸናቸውም በእንቢታ የቀጠሉት የህወሓት መሪዎች በጥቅምት 24 የሰሜን እዝ ላይ ጥቃት ሰነዘሩ። መሳሪያውን ሰርቀው ኢትዮጵያ ላይ ጦርነት ከፈቱ። ጦርነቱ ሲቀጥል መከላከያ የህወሓት ወታደሮችን ማጥቃቱን ቀጠለ።
የአማራ ኃይሎችም ከ30 ዓመት በፊት የተወሰደባቸው መሬት መልሰው ያዙ። ክብርት የኮንግረስ አባል የጦርነቱ ዋና ታሪካዊ ዳራ ይሆን የመከላከያ ኃይሉ በጦር ግንባር ጦርነቱን ቢያሸንፍም በዲፕሎማሲውና በፕሮፓጋንዳው ግን ተሸንፏል። በአሜሪካ ዲፕሎማሲ ማለት የሎቢስቶችና የጠበቁ ግንኙነቶች እንዲሁም የማጭበርበር ውጤት ነውና አዲሱ የኢትዮጵያ መንግስት በእነዚህ ላይ ለመስራት በቂ ጊዜ ሳያገኝ ቀረ። ጦርነቱም ተወለደ። የአሜሪካ መንግስት ከህወሓት ጋር አብሮ የቆመ መስሎ ተስተዋለ። የኃይል ግን በኢትዮጵያ መንግስት አሸባሪ የተባለ ነው። አሁን ነግሮታለሁ። ህወሓትን መርዳት ማለት የአፍሪካ ቀንድን ማመስ ማለት ነው። አንድ የተለጠጠና የቡድኑ ግብ የድረስ እንደሆነ የሚያሳይ ካርታ ላሳየሁት። ከጋምቤላ ክልል አንስቶ ቤንሻንጉል ውስጥ ያለውን የህዳሴ ግድብ ይዞ እስከ አሰብ ወደብ ድረስ የተዘረጋ የታላቋ ትግራይ ካርታ ይኸው ነው። ይህን መፍጠር ነው የሚፈልጉት። ከኢትዮጵያ ከተገነጠሉ በኋላ ማድረግና ማሳካት የሚፈልጉት ህልማቸው ይኸው ነው። እዚህ ጋር አምባሳደሯ አንድ ጥያቄን ጠየቁ። ከምታሳየኝ ካርታ ተነስቼ እንደምረዳው ካርታው ኢትዮጵያን ቆርጦ የሚያስቀርና ግንኙነቱን በመክታት ልክ እንደ ጋዛ ሲርጥ ኢትዮጵያን የሚያደርግ አይነት ነው ወይ የሚል ጥያቄን አስከተሉ። ቴዎድሮስ መለሰ፣ በትክክል አሁን ያለው የትግራይ ክልል የቤንሻንጉልና ጋምቤላ ክልልን በመያዝ ማለትም ግድቡ ያለበትን በማጠቃለል ግባቸውን ማሳካት ነው። ካርታውን ኦን ማድረግ ነው። እነዚህ ኃይሎች የሚሳካላቸው ከሆነ በፍጹም የተረጋጋ የአፍሪካ ቀንድ አይኖርም። ስጋቴ እሱ ነው። ምክንያቱም ጦርነቱ ወደ ኤርትራና ጅቡቲ ብሎም ሱዳን ድረስ ይስፋፋል። በዚህ ከቀጠለ ኢትዮጵያ ብቻ ሳይሆን ኤርትራና ጅቡቲንም እናጣለን። በዚህ የአፍሪካ ቀንድ ላይም ሰላም አይኖርም። ስለዚህ ክብርት የኮንግረስ አባል በምስራቅ አፍሪካ ጠንካራ ሀገር የሚፈልጉ ከሆነ እባክዎት ከኢትዮጵያ ጋር ይቆሙ። አለበለዚያ ግን አሜሪካ ኢትዮጵያ ያልተረጋጋች እንድትሆንና የመላው አፍሪካ ቀንድ የሽብር መናኸሪያ እንዲሆን ካሰበች ቲፒኤልኤፍን ትደግፍ። ምናልባት ማንን እንደምታምኑ ግራ ተጋብታችሁ ከሆነ ግን እጃችሁን ከኢትዮጵያ ላይ አንሱ። አሜሪካንም እጇን ከኢትዮጵያ እንድታነሳ ያድርጉ። ኢትዮጵያውያንም ችግራችንን በራሳችን እንድንፈታ እድል ይስጡን። ግን እባክዎት በ100 ሚሊዮን ኢትዮጵያውያን ስም ለምንዎታለሁ፣ አሜሪካ እጇን ከኢትዮጵያ ታንሳ። ሌላ ሊቢያ፣ አፍጋኒስታን፣ የመን፣ ኢራቅ አሊያም ሌሎችን መሆን አንፈልግም። ስላዳመጡኝ አመሰግናለሁ። If you are confused whom to trust, just take your hands off Ethiopia. Tell America to take her hands off Ethiopia and let us solve our problems the way we can. But please, I beg you, in the name of the 100 million Ethiopians, to take America's hands off Ethiopia. We do not want to be another Libya, Afghanistan, Yemen, Iraq, the list goes on. Thank you for listening. Thank you Babu and Asantwa for making this happen, and thank you Madam Congresswoman for listening to me. I'm ready to answer any questions if you have some. Thank you. And Jacqueline was just showing me, she got that map. It was just showing me so I could see it closer. Okay. Just put older map, older Ethiopian map. You'll get the old Ethiopian maps, and type the Greater Tigray map. You'll get it on the map, Google Maps, and type the new Ethiopian map. That's what she just did. Yeah, and you'll get all the information you need. I got them all from the internet. I'm here as a concerned citizen. I'm here as a concerned African. I'm not supporting any party here. I'm not pro-government, or I'm not against the Tigrayans. I have my best friends who are from the Tigray region. If I call 5 friends, 3 of them are from the Tigray region. So I have nothing against the Tigrayans. But I'm here as a concerned Ethiopian that wants a strong nation, that wants Ethiopia to prevail, that wants Ethiopia to continue.